ጤና ይስጥልኝ አትዊማ ነኝ እንኳን ዳና መጣችሁ ዛሬ ላይ ሻንሃይ ውስጥ በ19ኛው ክፍለ ዘመን በሌሎች በኮሎኒ በተገዙ ጊዜ የተሰሩ የከተማውን ፓርት የምናይ ይሆናል ዛሬ ላይ ይሄንን ታሪካዊ ቦታውን እንዴት እንዳስዋቡትና በምን አይነት ሁኔታ እንዳለ ውስጥ ለውስጥም እየገባን የምናይ ይሆናል ተከታተሉ ብራንዶችን እዚህ ጋር ማየት ይችላልላችሁ ለምሳሌ እዚህ ሰፎራ ዌስተርን ነው ዌስተርን ብራንድ ነው እና ይሄኛው ሲንቲያንዲ ይባላል በአማርኛው ያው በእንግሊዘኛ ኒው ሄቨን ኤንድ ኤርዝ ማለት ነው ወይስ አዲስ ዓለም የሚል ማለት እንችላለን እዚህ ጋር በጣም ታሪካዊ ቦታ ነው የመጀመሪያው የድሮ የነሱ የመጀመሪያው የሲሲፒ የኮንግሬስ ሆልም የተሰራው እዚህ ጋር ነው እንዴት እንደሚያምራያችሁ ከፊት ለፊት አሁን እዚህ ጋር ያለው እንዳለ ኢንተርናሽናል ብራንዶች ናቸው ከኋላዬ ሰፎራ አይታችኋል እንደዚህ ጋር ሮኖቪየስ ከዚህኛው ሳይድ ከዚህኛው ህንጻ ወደዛ የሚተላለፍበት ብሪጅ ነው ከፊት ለፊት ደግሞ አፕል ስቶር ይታያል እና እንዳለ እዚህ ጋር ያለው እንዳለ ኢንተርናሽናል ብራንዶች ናቸው ወደ ሲንገባ ደግሞ ምን እንደሚመስል እናያለን እንዴት የድሮን የቤቶቹን ቅርጽና የነበረውን የሰዎቹን ሰዎች ተጠቀሙ የነበሩትን የመንግስታት ተጠቀሙ የነበሩን ቤቶቹ ምንም ሳይቀይሩ እንዴት እንዳደስቱ ውስጡ ምን እንደሚመስል እንዲሁ እናያለን አሁን እየገባን ያለ ነው እንዳለ ከመኪናና ከተሽከርካሪ ነፃ የሆነ በሰዎች በእግር እየተንቀሳቀሱ የሚጠቀሙበት አካባቢ ነው ይሄኛው በፊት ሰዎች ሲኖሩ የነበሩበት ነው አሁን እዚህ ጋር ይሄኛው ሲንቲያንዲ ወይም ይሄኛው አዲስ ዓለም ሲሰራ ወደ 3500 ሰዎች እንደተፈናቀሉ ነው የሚነገረውና እዚህ ጋር ያለውን እንዴት እንዳደረጉ ጂሪ ቤቶች አሉ ሬስቶራንቶች አሉ እንደዚሁም የተለያየ እና የመዝናኛ እንደዚህ እንደ ባር አይነት ነገር አለ ውስጥ ለውስጥ ሲገቡ ራስ በቃ በጣም የሚገርማ የድሮ የሚመስል በጣም ደስ ይላል እነዚህ በሙሉ ሬስቶራንቶች ናቸው
እኛ ወተር ፋውንቴን ነው በጣም ደስ ይላል ሬስቶራንቶችና ባሮች ናቸው እነዚህ እዚህ ጋር የሰው ብዛት ማየት ትችላላችሁ ያው አዲስ አመትም አይደለ ያው ከአዲስ አመት ማግስትም ስለሆነ ብዙ ሰው ወደ ስራ አልተመለሰም እና ሰው ትንሽ በዛ ይላል አሁን ውስጥ ለውስጥ እየገባን ነው እንትኖቹን አያችሁ ድሮ እንደዚህ ነው የተሰራውና ይሄ ሁሉ ሬኖቬት የተደረገ ነው现在没有来线下，现在已经都预定满了。አሁን ትልቁ መንገድ ላይ ወጣ ውስጥ ለውስጥ አይታችኋል አይደለም በጣም ጠባብ መንገድ ሁሉም እንደዚህ ነው ውስጥ ለውስጥ የተሰራ በዓል ማግስት ስለሆነ ብዙ ቢዝነሶችም አልተከፈቱም ብዙዎቹ አሁን እዚህ ካጠገበ እንደምታዩትም ተዘግቷል እና በኖርማል ጊዜ ማለትም ከበዓል ውጪ በሆነ ጊዜ በጣም ነበር ሰው የሚበዛው እዚህ አካባቢ በጣም የደራ ነውና ያው አሁን በዓል ስለሆነ ሰው ሁሉም ያው ቢዝነሱን የሚሰሩ ሰዎች ቤታቸውን ዘግተው ማለት የቢዝነስ ቤታቸውን ዘግተው ወደ ቤታቸው ሄደዋል ለዛ ነው ሰፈሩ ትንሽ ቀዝቀዝ ያለው ላችኋለሁ በሚቀጥለው እንግዲህ በሌላኛው ቪዲዮ ወይንም እዚህ አካባቢ ወይም ሌላ አካባቢ እንደዚሁ እምዳስስ ይሆናል እስካሁን ስለተከታተላችሁ አመሰግናለሁ በሚቀጥለው በሌላኛው ቪዲዮ እስከምንገናኝ ደህና ሁኑ